የጥምቀት በዓል በክርስትና እምነት ተከታዮች ዘንድ በተለይም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን በየዓመቱ ጥር 11 ቀን በድምቀት ይከበራል። እንግዲህ ከዋዜማው ጀምሮ ታቦታት ከየአብያተ ክርስቲያናቱ በምእመናን ታጅበው ወደ በዓሉ ወደሚከበርበት ስፍራ ያመራሉ ማለት ነው። ይህም ስነ ስርዓት በትላንትናው ዕለት ተካሂዷል። በዛሬውም ዕለት እንግዲህ ዋናው የጥምቀት በዓል ይከበራል። እንግዲህ ከጠዋቱ ጀምሮ የተለያዩ ሃይማኖታዊ ስነ ስርዓትም ተካሂደዋል። ይህ የጥምቀት በዓል እንግዲህ ቤተክርስቲያኒቱ ከምታከብራቸው ታላላቅ በዓላት መካከል በዓለም የማይዳሰስ ቅርስነት ሲመዘገብ ከመስቀል በዓል ቀጥሎ ሁለተኛው እንደሆነ ይታወቃል። በከተማችን ሐዋሳም ይህ በዓል በደማቀ ሁኔታ እየተከበረ ይገኛል። የበዓሉ ድባብ ምን ይመስላል ስንል ከበዓሉ ታዳሚዎች ጋር ቆይታ እናደርጋለን። የበዓሉ ድባብ በጣም ደስ ይላል፣ ከሚገባው በላይ ደስ ይላል። ከበዓሉ ከአንድ ሳምንት በፊት ነው ሐዋሳ ከተማ መጨናነቅ የጀመረችው። ብዙ እንግዶች፣ ብዙ ዲያስፖራዎች እየገቡ ከተማ በጣም በቃ እንደው ያለ ሽርሽር ራሱ ውጡኝ እና ዞሩልኝ ትላለች ከተማ። በጣም እያማረች ነው። ደግሞ አሁን ደግሞ የሐዋሳ ከተማ ወጣቶች፣ የሐዋሳ ከተማ አስተዳደሩ የሚያደርገው የከተማ ውበት ደግሞ የበለጠ ሰዎች በየሳምንቱ ከሐዋሳን ለአንድ ቀን የመጣ ሰው በሳምንት ሁለት ሶስት ቀን አራት ቀን ቆይቶ እንደሚሄድ ነው የሚመስለኝ። በአሁኑ ሰዓት ያለው ውበት በጣም ደስ የሚል ነው። ድባቡ በጣም አሪፍ ነው፣ አሪፍ ነው። ከትላንት ጀምሮ የነበረው የጸጥታ ጉዳይ ጥሩ ነው። እንደዚሁም ደግሞ በዓሉ ኢትዮጵያውያኖች ያለባበስ ስርዓታቸውን በጠበቀ መልኩ ካህናቱም ታቦቱም ከመንበሩ ሲነሳ የነበረው ድባብ ሁሉ በጣም ጥሩ ነው፣ በጣም ጥሩ ነው። አሁን ደግሞ ከዚህ ሰዓት በኋላ ደግሞ ስላሴ ይገባል፣ ሩፋኤል ባለወልድ ይገባሉ፣ ሳሊተ ምሕረት የተለያዩ ታቦታቶች ይገባሉ። ከዚህም በኋላ ያለውም ደግሞ ነገም ደግሞ ሚካኤልና ገብርኤል ይገባሉ። ከነጎዳያ ደግሞ ሩፋኤልና እግዚአብሔር አብ ይገባሉ። እስካሁን ድባቡ በጣም ጥሩ ነው፣ ደስ ይላል። በሐዋሳ ከወትሮ በተለየ ነው፣ በጣም ደስ የሚል ድባብ አለው። ከአምናው ከካቻምናው በተለየ ዘንድሮ በጣም ደስ ይላል። ድባቡ በጣም ደስ ይላል፣ እንደተፈራው አይደለም። ማለትም በሀገራችን ባለው ሁኔታ ብዙ መጥፎ ነገር ጠብቀን ነበር፣ ግን የበለጠ አንድነታችንን ያሰባሰበ ያስተሳሰረ ብዙ ጥሩ ነገር ያየንበት እኔ እንደውም እንዳሁን ጥምቀት ያማረ ጊዜ አሳልፍ ያለው ብዬ አልጠብቅም። እጅግ በጣም ደስ በሚል ሁኔታ ነው ያሳለፍ ነው። እግዚአብሔር ይመስገን። በዓለም የማይዳሰስ ቅርስነት የተመዘገበውን የጥምቀት በዓል እሴቱን ጠብቆ እንዲቀጥል ሁሉም የድርሻውን መወጣት አለበት ሲሉም የበዓሉ ታዳሚዎች ገልጸዋል። እንደ ባህልነት በዓሉ ተመዝግቦ መኖሩ አንድ ራሱን የቻለ እንደ ቅርስ መመዝገቡ ራሱን የቻለ ነገር ሆኖ ሳለ ለሚቀጥሉት ግን በተሻለ መልኩ ደግሞ በሚደረጉላቸው እገዛዎች በአጠቃላይ ቦታዎቹ ላይ ሰላምና በጤና በመከበሩ በጣም ደስ ቤተክርስቲያን ትልቁን አስተዋጽኦ ታደርጋለች፣ እያደረገችም ነው። ምክንያቱም ቤተክርስቲያን የምታስተምረው አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ነው። በቃ መርሁ ይሄ ነው። ወጣቱ ደግሞ አሁን ከባለፈው የተሻለ ነው። ይኸው እንደምታዩ ነው። ከተማውን የሚያሳምረው ወጣቱ ነው። አስፓልቱ ላይም በብዛት የምትታየው ወጣቱ ነው። ስለዚህ መልካም ነገር እያየን ስለሆነ ወጣቱም በተለይ አሁን ያሳለፍነው መጥፎ ጊዜ ነበርና የተጎዳቸው ሀገራችን ናት። የተጎዳው ቤተሰብ ነው፣ ወጣት ነው፣ እናት ናት፣ እህት ናት፣ ልጆች ናቸው። እና ከዛ አንጻር ያተረፍነው ነገር ምንም የለም። ያተረፍነው ነገር ምንም ስለሌለ ምናተርፈው አንድ ከሆንን ሰላም ካለ መልካም ነገር ካለ ብዙ እናተርፋለን፣ ብዙ እንሰራለን። በሽብር ቡድኑ የጥፋት ሰለባ ሆነው ለተጎዱ ወገኖቻችንም በማካፈል በዓሉን ማክበር አለብንም ሲሉ ታዳሚዎቹ ይገልጻሉ። ባለን አቅም አቅማችን በፈቀደ በጉልበትም ሆነ በሳንቲምም ሆነ በቁሳቁስም ሆነ በአቅማችን በፈቀደ መልኩ ተረዳድተን ሀገራችንን ለዘላቂ ሰላም እናሻግራት እናስባለን። ያው በተለያዩ ቦታዎች ላይ ብዙ ቦታዎች ላይ የተፈናቀሉ ወገኖቻችን አሉ። ብዙ አብያተ ክርስቲያናት የፈረሱባቸው ማይከበርባቸው ቦታዎችም አሉ። እነዚያን ቦታዎች በተቻለ መጠን ሰዎቹንም ቤተክርስቲያኖችንም በተቻለ መጠን ባለ አቅም በመርዳት መሆን አለበት። ያስ የበዓሉ ታዳሚዎች እንኳን አደረሳችሁ መልእክታቸውንም አስተላልፈዋል። በመጀመሪያ ደረጃ መላ የኢትዮጵያ ሕዝብ እንኳን አደረሳችሁ እፈልጋለሁ። ምክንያቱም የአንድ ሰው በዓል አይደለም፣ ሙላ የኢትዮጵያ ሕዝብ ጥምቀት በዓል በማይዳሰሱ ቅርሶች ሲመዘገብ የሙላ የኢትዮጵያ ሕዝብ ስም ይዞ ነው የሚመዘገበው። ሁለተኛ ደረጃ ደግሞ ሙላው የመከላከያ ሰራዊቱን ከልቤ ነው የምልሽ፣ ሙላ የኢትዮጵያ መከላከያ ሰራዊቱ እንኳን አደረሳችሁ እፈልጋለሁ። እንኳን አደረሳችሁ የምለው በአጠቃላይ የኢትዮጵያ ህዝብ ነው። ምክንያቱም በዓሉ የኦርቶዶክስ ሃይማኖት ተከታይ ብቻ ቢሆንም ግን አሉ፣ በእምነቱ ስር ያልሆኑም አሉ እዚህ ቦታ ላይ እና አገራችን ሰላም ሆና እችን ቀን ማክበር ከቻለን የሁሉም ነው የሁሉም ና ሁሉንም የኢትዮጵያ ህዝብ ሁሉንም